ሀገራችን ካለፈው መልካም ነገር ተምረን ያለፉትን መጥፎ ሁኔታዎች አስወግደን ማለፍ ሳይሆን ባለፈው መጥፎ ነገር መቆራቆስ እና በሱ ላይ ጊዜ መውሰድ እንደ ትልቅ በሽታ የሆነ ይመስለኛል። አፍርሶ መገንባት እንጂ ባለው ላይ ማስቀጠል አለመደብን። ይሄን ከደርግ ዘመን ማየት እንችላለን። የደርግ መንግስት ወደ ስልጣን ሲመጣ በንጉስ ጊዜ የነበሩ መልካም ነገሮች በመልካምነታቸው እንዲታወሱ እንዲቀጥሉ አልተደረገም። የማፍረስ እና በአዲስ መልክ የመገንባት አይነት ነገር ነበር። ኢህአዴግን ደርግን አስወግዶ ሲመጣ መጀመሪያ ያደረገው ነገር የሚያሳዝነው ነገር እንግዲህ ጀኔራልን ያክል ትልቅ ሀብት ከእሳቸውም በላይ በእሳቸውም ስር የነበሩ ትላልቅ የተማሩ ትልቅ ልምድ ያካበቱ መኮንኖች እና ሰራዊት በነበረበት የደርግ ሰራዊት ተብሎ ነው የተበተነው። የኢትዮጵያ ሰራዊት የኢትዮጵያ የሀገር መከላከያ ሰራዊት መባሉ መሆኑ ቀርቶ የደርግ ሰራዊት በሚል ነበር የተበተነው የፈረሰው። ፖሊስም በተመሳሳይ ሁኔታ የደርግ ፖሊስ ተብሎ እንዲፈርስ የተደረገበት ሁኔታ እንደነበረ ኮማንደር ዶክተር ደመላሽ በሰፊ ያብራራበት ሁኔታ አለ። ከዚህ መውጣት አለብን። አሁንም አንዳንድ ዝንባሌዎች ታያላችሁ። ራሱ ያለፈው የቀደመው ኢህአዴግና የአሁኑ ኢህአዴግ እየተባለ ነው። አሁን ደግሞ ትንሽ የአሁኑ ኢህአዴግ ራሱ የቀደመውን ኢህአዴግ መልካም ነገሮች አብልቶ ያለማንሳት ችግር አለ። አንዳንድ እሸት ሲያደርጋቸው ይመስለኛል የሰባት ዓመት የጨለማ ዘመን ብሎ በደምብ ሳሳው እንትን የማድረግ ነገር አለ። ይሄኛው አያዋጣን። 27 ዓመት አዎ የጨለማ ዘመናት አሉ፣ ግን ደግሞ በ27 ዓመት ውስጥ የተሰራ መልካም ስራ አለ። በደርግ ጊዜ እኮ በጣም ብዙ መልካም ስራዎች አሉ፣ አይነሱም ጎልተው አይወጡም እንጂ። ስለዚህ በአጠቃላይ ሲገለጽ ጎጂ የሆኑ ስርዓቶች ግን ደግሞ መልካም ነገርም እንደነበራቸው እነሱን ይዞ በማስቀጠል ላይ አንዱ ትልቅ ችግር ተደርጎ ሊወሰድ ይችላል። ወደ አሁናዊ ሁኔታ ስንመጣ የፌዴራል ስርዓት የተዋቀረበት አደረጃጀት አንዱና ትልቁ የችግር መንስኤ ተደርጎ ይነሳል በተለያየ መልኩ። እኔም መግቢያ ላይ እንደገለጽኩት የፌዴራሊዝም ተማሪ አስተማሪም ስለሆንኩ ከሌሎች ሀገሮች ተሞክሮም ከእኛም የፌዴራል ስርዓት አደረጃጀት አንጻር ሲታይ የእኛው ብዙ ችግሮች አሉበት። አንደኛ ህገ መንግስቱ ላይ አሰፋፈር፣ ቋንቋ፣ ስነልቦና፣ የህዝብ ፍቃደኝነት ብሎ ነው የሚገልጸው። ግን ክልሎች የተዋቀሩት ከህገ መንግስቱ በፊት ነው። ህገ መንግስቱ ከመጽደቁ በፊት በሽግግር ወቅት በአዋጅ ቁጥር 784 የሚባል አዋጅ ነው የተዋቀሩት። ያን ደግሞ የሽግግሩን ወቅት ማን ያሽከረክረው እንደነበረ በኋላም እስከ አለፈው አንድ አመት ተኩል ድረስ ማን በበላይነት ይመራው እንደነበረ ይታወቃል። ስለዚህ በእነሱ ፍላጎት፣ በእነሱ ስሜት፣ በእነሱ ቅኝት የተዋቀረ ክልላዊ አስተዳደሮች ነው ያሉት። እናም መሬት ግምት ውስጥ ለማስገባት ለም አካባቢዎችን ለራስ በሚጠቅም መልኩ የመቁረስ ነገር ታይቷል። እሱ ብቻ አይደለም፣ በኋላ ህገ መንግስቱ ሲጸድቅ ቢያንስ እንደገና መታየት ነበረባቸው፣ በባለሙያ መጠናት ነበረበት። የሀገር ሽማግሌዎች ህዝቡ ምን ይላል የሚለው ታሪክ፣ ባህል፣ ቋንቋ፣ ስነልቦና የመሳሰሉት ነገሮች ግምት ውስጥ መግባት ነበረባቸው። መልካም ምድር አቀማመጥ በራሱ ለአስተዳደር አመች ነው አይደለም የሚለው ግምት ውስጥ መግባት ነበረበት። በዚህ መልክ ስላልተቃኘ ክልሎች ለሆነ ብሔር የተሰጡ አይነት ሆነዋል። የኦሮሚያ ክልል ለኦሮሞ ብሔር ተብሎ ተሰጥቷል፣ ግን ኦሮሚያ ክልል ውስጥ 88% ነው ኦሮምኛ ተናጋሪ፣ 12% ኦሮሞ ያልሆነ ኢትዮጵያውያን በሚሊዮን የሚቆጠር ህዝብ ማለት ነው። ይህን ያገለለ አይነት አከላለል ነው ያለው። በፖለቲካ አይሳተፍም፣ በኢኮኖሚው ያን ያህል ተጠቃሚ አይሆንም፣ ተገሎ እንደ ሁለተኛ ዜጋ ሆኖ ይታያል። ሌላውም ሌሎችም ክልሎች እንደዛው በሻንጉል ጉሙዝ፣ ጋምቤላ የእነዚህ ብሔረሰብ ክልል ተብሎ ተሰጥቷል። በቁጥር ምናልባትም ብዙዎቹ የክልሉ ባለቤት ያልተባሉት በቁጥር የሚበዙበት ክልል አለ። እንዲህ አይነት አድሎኛ የሆነ ከፋፋይ የሆነ አይነት ባህሪ ያለው በህግም የተደገፈ በተግባርም እየተሰራበት ያለ የፌዴራል ስርዓት ስለሆነ ለሰላም ጠንቅ የሆነ ግጭት ይከሰታል። ባለቤት አይደለም ሲባል ታዲያ እኔ ምንድን ነኝ የሚል ጥያቄ ያነሳል። ባለቤት የተባለው ደግሞ የተለየ ነገር መጠቀም ይፈልጋል። ይሄ ክልል የኔ ነው፣ ስለዚህ አርፈ ተቀመጥ ሌላ ብሎ ሌላው ላይ ጫና ለመፍጠር ጥረት ያደርጋል። በዚህ ሂደት ውስጥ ሰብአዊ መብት ይጣሳል፣ ሰላም ይደፈርሳል፣ የህግ በላይነት
ሳይከበር የሚቀርበት ሁኔታ አለና ከዛ አንፃር ነው። ስለዚህ አሁን ያለው የፌዴራል ስርዓት ህጋዊ በሆነ መልኩ ስርዓቱን ተከትሎ ህገ መንግስቱን በማሻሻል መልክ መያዝ አለበት። በተለይ ደግሞ የህዝቦችን ፍላጎት የህዝቦችን ፈቃደኝነት ለአስተዳደር አመች በሆነ መልኩ ከቋንቋም ከባህልም ጋር የተያያዙ መስፈርቶች ግምት ውስጥ ገብተው ግን ሁሉም ያገባኛል የሚል የህብረተሰብ ክፍል የሚሳተፍበት የሚወያይበት እንደገና የማደራጀት ስራ መሰራት አለበት የሚል ምክረ ሀሳብ ለረዥም ጊዜ ሲሰጥ ኖሯል። ምናልባት አሁን የተቋቋመው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን እንዲህ አይነት ሀሳቦችን ታሳቢ አድርጎ አጥንቶ የህዝቦችን ችግር ከመሰረቱ ሊቀርፍ በሚችል መልኩ የውሳኔ ሀሳብ ለመንግስት ያቀርባል ብዬ ተስፋ አደርጋለሁ። በዛ መልክም እንዲሰራ ይጠበቃል። ስለዚህ እንዲህ አይነት መሰረታዊ የሆነ መፍትሄ ይዞ ሲመጣ ሰላማችንም አስተማማኝ ሊሆን የሚችልበት እድሉ ይኖራል። ሌላው ግምት ውስጥ መግባት ያለበት ፍርድ ቤቶቻችን፣ ፖሊስ እና አቃቤ ህግ በህግ ማስከበርና ሰብአዊ መብትን በመጠበቅ በማስጠበቅ ረገድ ትልቅ ሚና አላቸው። ህገ መንግስታችንም ይህን ነው የሚለው። የህገ መንግስቱ አንቀጽ 13 ንዑስ ቁጥር 1 ላይ የመጀመሪያ ስራ ብሎ ግዴታ የሚጥልባቸው በዚህ ህገ መንግስት ውስጥ የተካተቱትን የሰብአዊና ዲሞክራሲያዊ መብት በማስከበርና በማክበር ረገድ ፍርድ ቤት ሁሉም የመንግስት አካላት ትልቅ ኃላፊነት አለባቸው። በተለይም ፍርድ ቤቶች ትልቅ ኃላፊነት አለባቸው። ምክንያቱም አስፈጻሚው እንደምታውቁት ያው ጉልበተኛ ነው፣ ጠበንጃ አለው፣ ሀብት አለው፣ ሁሉም ነገር ይቆጣጠራል። ስለዚህ ይህን በተወሰነ ቼክ ሊያደርግ የሚችል ሊቆጣጠር የሚችል ነጻ ፍርድ ቤት ሲኖር ነው። ነጻ ፍርድ ቤት ባለፉት ዘመናት ኑሮውን አያውቁ አሁንም አሉን ማለት ያስቸግራል። ምንም እንኳ በህገ መንግስት ነጻ ፍርድ ቤት ተቋቁሟል፣ ዳኞች ያለማንም ጣልቃ ገብነት ስራቸውን እንዲሰሩ የሚያደርግ ድንጋጌ የተካተተ ቢሆንም በተግባር ግን ራሳቸውን ፍርድ ቤቶቹ፣ የፍርድ ቤት ኃላፊዎቹ፣ ዳኞቹም ለመንግስት ያደሩ ሆነው ነው ያለፉት። ብዙ ጫና አለባቸው ይገባኛል። ግን እነሱም ትንሽ ጠንከር ብለው ለምን ብለው ኖ ብለው መቋቋም ነበረባቸው። ድህነቱ አንዱ በእርግጥ ተጽዕኖ ያደርግብን ይሆናል። ከስራው ቢሰናበት ቢባረር ልጅ አለው መኖሪያ ምን ሊያገኝ ይችላል የሚል ጥያቄ ሊያስነሳ ይችላል። ግን መጀመር አለብን። የሌሎች ሀገሮችን ተሞክሮም ስናይ እንደዛ ነው። ዝም ብሎ አይደለም ነፃነት የሚገኘው፣ ዝም ብሎ አይደለም ተቋማዊ ነፃነት የሚገኘው፣ ግለሰባዊ ነፃነት የሚገኘው ትንሽ ትንሽ እንዲሆን መስዋዕትነት በመክፈል ነው። እንደሱ ሳይከፈል እንዲሁ መንግስት ፈቅዶ ነፃ የሆነ ፍርድ ቤት እንዲገነባለን መጠበቅ የለብን። መንግስት ራሱ እኮ የተልፈሰፈሰ የደከመ ግን ለይስሙላ ፍርድ ቤት አለ ቢባል ይፈልጋል። የዴሞክራሲ ተቋማት ሰብአዊ መብት ኮሚሽን አለ ተቋቁሟል፣ እንባ ጠባቂ ተቋም ተቋቁሟል። ግን የሰብአዊ መብት ረገጣው እየጨመረ መሄደው እየቀነሰ ስታስቡት፣ ጸረ ሙስና ኮሚሽን ተቋቁሟል። ጸረ ሙስና ኮሚሽን ከተቋቋመ በኋላ ሙስናው ጨምረው ይስቀነሰ የሚታወቅ ነው በአደባባይ። እንደውም እንባ ጠባቂ አስለቃሽ መስሪያ ቤት ተጨማሪ ሌላ አስለቃሽ መዋቅር ነው የተፈጠረው የሚል ነገር ነው የሚነሳው። ስለዚህ እስካሁን የነበረንን ሂደት ካየን እነዚህ ተቋማት ስራቸውን በአግባቡ ባለመስራታቸው የህግ የበላይነት መረጋገጥ አልቻለም፣ ሰብአዊ መብትም እየተጣሰ እዚህም እዛም። እንደውም አንዳንድ እኮ ታዝናላችሁ፣ ችሎት ላይ ቀርበው እያለቀሱ እየተናገሩ እንደዚህ ተደረግን እንደዚህ ሆን ብለው አንዳንዴም እነገርን በአደባባይ መነገርም የሌለበትን በባህላችን በሃይማኖታችን በተለያየ መልኩ ገልጸው ሳይቀር ምንም ሳይገስጹ ፖሊሲውም ወይም ማዕከላዊ የመጡ ሰዎችን ሳያርሙ ተገቢ ቅጣትም ሳይሰጡ መልሰው ወደዛ ይልኳቸዋል። ስለዚህ ከችሎት ሲወጣ መልሶ እዛው ጣጣ ውስጥ ነው የሚገባው። በዚህ መልክ እነዚህ ተቋማትም ሰብአዊ መብት እንዲጣስ እንዲረገጥ ከራሳቸውን አስተዋጽኦ ሲያበረክቱ እንደነበረ ማሰር ይቻላል። እና የፖለቲካው ነፃነት ወይም ነፃ ሆነው እንዲሰሩ የሚያደርግ እድል አልነበራቸውም። እነሱም ለዛ ራሳቸውን አስገዝተው ቆይተዋል። አሁንስ ምን ያህል በዛ መልክ ነፃ ይሆናሉ የሚለው በሂደት የምናየው ነው። እስካሁን ባለው አንድ አመት ተኩል ብዙ የተለየ ለውጥ እያየው አይደለም። አንዱ ትልቁ ችግራችን መንግስትም ያው የሚፈልጋቸውን ሰዎች ነው እዛ ላይ ኃላፊ አድርጎ የሚሾመው። ዳኞችንም ሲፈልግ ነው ራሱ የሚሾመው። አሻሻውም ራሱ የዳኞች ሹመት አቀራረብ ምናምን ከህገ መንግስቱም ጋር ተያይዞ ችግሮች አሉ። መስተካከል ካለበት ከእሱ አንጻርም የሚታይ ነገር ሊኖር ይችላል።
አለዛ አሁንም ያው በዛው መልክ ይቀጥላል። አገር ሲገነባ እንግዲህ ካለፈው ነገር መልካም እንማር፣ ያለፈውን ስህተት መድገም የለብንም ስንል ሀገር ሲገነባ እንዲሁ ዝም ብለው ሁሉም ነገር አልጋ ባልጋ የሚሆን አይደለም። ጦርነት፣ ግጭት ይኖራል። የጀርመንና የጣሊያንን ታሪክ እንኳን ብቻ ብናነሳ እኮ ትልቅ ነገር ያስተምረናል። ጀርመንን ቢስማርክ ነው ቀጥቅጦ የሰራት። አሁን ታላቋ ጀርመን ዓለምን ታስፈራ ጀርመን አውሮፓን ተሸክማ ይዛ ያለች ጀርመን በቢስማርክ እንደዛ ሁና ባትሰራ ኖሮ 1884 ምናምን አካባቢ አሁን ያሉት ጀርመኖች የተበታተኑ ደካሞች ሆኑ ነበር። በቢስማርክ አሁን ጀርመኖች ውግዘት ሳይሆን ክብር ነው ያላቸው፣ ያከብሯቸዋል። ጣሊያኖችም እንደዛ ነው። በጋሪባልዲ ሲሰሩ ጦርነት ግጭት ነበረ። ነገር ግን እሱን አለም አሁን የሚያስታውሱት ጣሊያኖች ሀገር ሰርቶላቸው የሄደ ክብር ያለው መሪ እንዳላቸው የነበራቸው መሆኑን ነው የሚያነሱት። ከዛም አልፎ አንዳንዶቹ ያው እኛ ለእኛ ቅርብ የሆነው ግራዚያኒ እንኳን ለጣሊያን ጥቅም ሲል ነው ሊቢያን ያረደው ኢትዮጵያን የቀጠቀጠው ብለው ሀውልት ሁሉ ይሰራለት ብለዋል። እኛ ለራሳችን የሰራልንን ነፃነት ያስገኘልንን በነፃነት እንድንኖር አንገታችን ቀና አውርደን እንድንኖር ያደረጉንን መሪዎች ነው እያወገዝን ያለ ነው። ስለዚህ አጼ ምኒልክም በጀነራል የሰጡት ምስክርነት በጣም ገላጭ ነው። አሰባሳቢ እንጂ ወራሪ አልነበሩም።